تنسلين كبرات الناكران دي السنة بتاتو نزاية تمز تدلين من نقل زبات فروغرامات جنجمرال تنشيقون فانس ليها زي من البعد دمزي لا يسمى جلال كتالك ارتاقر بتقست تقدم متوزن تسمي قابز لايك سبسكرايب ناشير ما درقاتشون اتزن قوبة مالنا ابليكيشن كفتي هونونا يا هاي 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 تامز University of Panda Scholarship International تماروج اقرأ تعليا لي كفتونال undergraduate degree program offer at the Regalashi University of Panda number of large number of international tamaruchin scholarship bama start with amita wakal malano him experience share cultural malet ba country rich cultural na heritage on a chun alianin kaliluch international tamaruch gara bama wahad jigeta wakal malano master's and PhD program research mindu ya misab sihon عند من جزيوم يا مجمع الديكري اللي تكرت هذا الكلام نا بليس يا مجمع الديكري عمل كاتوتش خلتني الديكري عمل كاتوتش نا PhD عمل كاتوتش يا مين ملكتنا ما لنا كنا تماريونا شو هاي سكول تماري يا إلمنتري تماريوش it's better to study مجمع تمرتاشون تمارونو يعني مكرم بهون ممكن ياتوب scholarship سايون كفلا شو إذا أجر من ماري متشلو كوني كن go ahead ماني يوم university minimum 25,000 USD دولار جمرو ይታ የቃጫው ነገር ግን ቲዩቴሽፊው የሌሎች ወጪዎች እዛን ያህል የሚሆኑት ስኮላርሺፕ የሚመለከተውም ደሃገር ላይ የሚኖር ተማሪ ይሄ ነው ማለት ነው ሶ እየመጣ ነው ያለው በጣም ጥያቄ ገና ተማሪ ሆናችሁ ፕሊስ ትምርታችሁን ጨርሱ 11ኛ ክፍሎች እና 12ኛ ክፍሎች ግን 25 ላይ perhaps የሚቀበላችሁ opportunity ካለ እናንተ ማመከት ይችላልላችሁ ማለት ነው ስለዚህ አሁን ወደ ዲቴይሉ سنመለከት ጣሊያን ላይ የሚሰጠው የስኮላርሺፕ ቤኔፊቱን سنመለከት ኢንተርናሽናል ኤክሰለንት ስኮላርሺፕ በመባል የሚታወቀው 59 የሚሆኑ ስኮላርሺፖች ሃይሊ አቴንድ የሆኑና ተማሪዎች ባችለርና ማስተር ዲግሪ ላይ ኮምፕሊትሊ በእንግሊዘኛ ቋንቋ የሚያስተምርበት ነው ማለት ነው ስለዚህ ሃይሊ ሴንሲቲቭ በመባል ነው የሚታወቀው ማለት ነው ይሄም ፍሪ ዌቭ አለው ፕላስ የ8000 ኤሮ ስኮላርሺፕ ግሮስ አማውንቱ ነው የኤጁኬሽን ፊያችሁን አድሚሽን ፊ ግን ፐር ይር እንደ አካዳሚው አመተሰ እናንተ ናችሁ እንትን የምትሉበት ማለት ነው በጣም ይቅርታ በተደጋጋሚ ጉንፋስ ለያዘኝ ድምጼ ማይሰማም ትንሽ የተወሰነም ካፊንግ አለው አም ሶሪ ግዴታ ይሄንን መልቀቅ ስላለብኝ ነው ወደ እናንተ የመጣሁት ፓንዳ ኢንተርናሽናል ኤክሰለንት ስኮላርሺፕ ማክሲመም ዲዩሬሽኑ 2 ይርስ ነው ሶ አካዳሚክ ኢየር ማስተርስ ዲግሪ ፕሮግራም እና ክሪየር ኮንሲኩቲቭ የሆነ አካዳሚክ ኢየር ባችለርስ እና የሲንግል ሳይንግል ሳይክል ዲግሪ ፕሮግራም ይባላል ይዞላችሁ መጥቷል ማለት ነው ሁለተኛው ደግሞ ዲፓርትመንታል ስኮላርሺፕ ነው 57 ናቸው እነዚህ ሳም ዲፓርትመንቶች ኦፈር ያረጋሉ አዲሽናል ስኮላርሺፕ ቱ ኢንተርናሽናል ተማሪዎች ከ2500 እስከ 8000 ኤሮ የሚደርስ ሬንጅ አማውንት ነው የሚሰጣችሁ ማለት ነው ስለዚህ ፍሪ ዌቭ የሚባለው ደግሞ ሶስተኛው ነው ይሄ ዩኒቨርሲቲ ፓንዳ አዲሽናል 100 የሆነ ቲዩቴሽን ፊ ዌቭ የሚያረግ ተማሪዎችን ኢንሮልመንት የሚያረጋው ዋን ስቴጅ ኦፍ ዲግሪ ፕሮግራም የሚባል ነው ማለት ነው ይሄም ኮምፕሊትሊ ኢን እንግሊሽ ነው ማለት ነው ቅድም ገልጬላችኋለሁ በኢትሊም አለ ነገር ግን ይሄኛው እንግሊሽ ቶት ነው ማለት ነው ኮምፕሊትሊ ፕሮግራሙ ሶ ፓርሻል ኦር ደሞ ቶታል ፊ ዌቭ ሎ ኢንካም ስቱደንት ከሆናችሁ ለብቻ ፍሪ ዌቭ የሚባለው ሲ ላይ ያለው ነው መታመረክቱት ማለት ሶ ዲን ደሞ سنመለከት ደሞ የካሊሊያን ስኮላርሺፕ ሃይ ስኩል ኤጁኬሽናል ፕሮግራም ነው ሶ እነዚህ አራቱም አመልከት ይችላልላችሁ ማለት ነው ፕሮግራሙ ዩኒቨርሲቲ ኦፍ አንግሊ ስቶት ፕሮግራም አለ ባችለር ዲግሪ ላይ ቅድ እዚህ ጋር ስክሪን ላይ እንደምትመለከቱት አግሪካልቸር አለ አግሪካልቸራል ሳይንስ አለ የሜዲካል ቬተሪነሪ የሚመለከት ኢንጂነሪንግ አለ ሳይኮሎጂ ሂማኒቲ ኤንድ ሶሻል ሳይንስ እና ካልቸራል ሄሪቴጅ አለ ኢታሊያን ሜንዳሊቭ እና ሬሲ ማለት ሬሲደንስ ኦፍ ስቱደንት ነው ማለት የጣሊያንኛ ቋንቋ ስለሆነ ሄሪቴጅ እና ካልቸር ስለሆነ ያው ፎከስ የሚያደርገው በዛ ላይ ስለሆነ ማለት ነው ሶ ማስተርስ እና ሲንግል ሳይክል ዲግሪ ፕሮግራምም እንዲያሉ ይሄም አግሪካልቸራል ሴንሲቲቭስ ኢኮኖሚክስ አለ እንደ የዲፓርትመንቱ ኢንጂነሪንግ ማለት ለው እዚህ ጋር እንደምትመለከቱ ኢንጂነሪንግ ላይ 12 ነው ኢቨን ስፔሻሊዝም መታረቁበት ማለት ነው ሶ እያንዳንዱ እንትን ብሏል እያንዳንዱ ያወጣበት አለ ሶ እናንተ ታዩት ዘንድ ስንጋብዛችሁ ኢሊጂብል ክራይቴሪያውን سنመለከት ማመልከት የምትፈልጉ በሙሉ ኢጣሊያን ሲቲዝንሺፕ ወይ ደግሞ ዱዋል ሲቲዝንሺፕ የሌላችሁ ወይ ደግሞ ፋሚሊያችሁ እንደዛ የኢጣሊያ ዜጋ የሌለበት እና ኢጣሊያን ፎሬን ሰከንደሪ ስኮላርሺፕ ዲፕሎማ እዛ ያልተማራችሁ መሆን አለባችሁ ኢጣሊያን ሀገር ላይ ከዚህ በፊትም ያልወሰዳችሁ ነው መሆን ያለባችሁ ሶ ባችለር ዲግሪ እና ማስተር ዲግሪ አመልካቾች ደግሞ አለው አድሚሽን ኦፍ ኢንተርናሽናል የኢጣሊያ ዩኒቨርሲቲ ላይ የማመልከቻ ሊንኩ ማሚን ማመልከቻውን ማስመታረጉ ነው
ጣሊያን ሀገር ላይ የማትኖሩ ምንም አይነት ግንኙነት የሌላችሁ ማለት ነው። ሶ ኮምፕሊትሊ እንግሊሽ ተወስ ስለሆነ ዩኒቨርሲቲ ኦፍ ፓንዳ ሪመምበር ዳት አድርጉ እና ስሪ ዲፍረንት ፕሮግራም አሉት፣ ቅድም ገልጬላችኋለሁ። ስለዚህ ማመልከትና እንትን ማለት የምትፈልጉ ማለት ፍሪ ዌቭን እንድታመለክቱ ነው። አይ ፕሪፈር፣ ምክንያቱም ፍሪ ዌቭ ለደሃ ሀገር ዲቨሎፒንግ ኢንትሪ ላይ የሚሰጥ ስለሆነ ፍሪ ዌቭን ታመለክቱ ዘንድ ስንጋበዛችሁ፣ ሀው ቱ አፕላይ የሚለውን ስናይ እኔ የማመልከቻ ሊንኩን ከታች ሊንኩ ላይ ሳስቀምጥላችሁ ከሜይ 2024 በፊት ታመለክቱ ዘንድ በመግለጽ ነው። ሶ ይሄንን በእንትኑ መሰረት ስተዲ ፓንዳ አፍተር ግራጁዌሽን ኤክስተንድድ ቪዚቲንግ ዩኒቨርሲቲ የሚላል እሱን እናንተ ዲቴሉን እንድታዩ በመጋበዝ እንዴት ማመልከት እንዳለባችሁ ስናይ ልክ ክሊክ ስታደርጉ ሲቲዝንሺፓችሁን እንደዚህ ኢትዮጵያ ብሎ ይበል የስ የሚለውን ትነካላችሁ። ሰው በነገራችን ላይ የማመልከቻ ሊንክ አለው፣ አሜን የማመልከቻ ፊ አለው። ሰው ያን ፊ ግዴታ መክፈል አለባችሁ ማለት ነው። እዚህ ጋራ ኢትዮጵያ እንደሆናችሁ እና ኢትዮጵያዊ እንደሆናችሁ ፕላስ የምትኖሩትም ኢትዮጵያ እንደሆነ ከገለጻችሁ በኋላ ሳይን ወይም ደግሞ ሬጅስተር የሚላለ ሰው ይህንን ሳይን ኦር ሬጅስተር ስታደርጉ ሬጅስተር እንድታደርጉ ትጋበዛላችሁ ማለት ነው። ሶ ያንን ሬጅስተር በማድረግ የምትፈልጉትን ዲፓርትመንት የመረጣችሁትን ፊልድ ስሞላላችሁ ማለት ነው። ነገር ግን አፕሊኬሽናችሁ ፉል የሚሆነው ኮምፕሊት የሚሆነው የማመልከቻ ሊንኩን አሚን የማመልከቻ ፊውን ስትከፍሉ ብቻ ነው ማለት ነው። ሶ ሳይን ስታደርጉን ያው አፕሊካንት የሚል ይመጣል። ኢሜል አድሬሳችሁን፣ ፒን ኮዳችሁን ሁሉንም እንትን ትላላችሁ። ሶ ሴቭ በማድረግ የተጠየቃችሁንም ዶክመንት ሰቢት እስክታደረጉ ድረስ ሜክሹር ማለት ሁሉንም እንደሞላችሁ ሜክሹር መሆን አለባችሁ ማለት ነው። ሶ ማመልከት የምትፈልጉ በሙሉ ሊንኩን እኛ ዲስክሪፕሽን ቦክስ ላይ እንገልጽላችኋለን። ላይክ ሃይላይቱን ነው እኛ የምንነግራችሁ፣ ዲቴሉን ሊንኩን በመንካት ታመልክቱ ዘንድ ስንጋብዝ የሚኖራችሁ ማንኛውም ሀሳብ አስተያየት ቴሌግራም ቻናላችን ክፍት ነው። አመልካቾች መልካም እድል።